አዋጅ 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 ኢየሱስ ያድናል በህይወት ያኖራል ሰው ሰው ያደርጋል። ክርስትና የህይወት ጉዳይ ነው። ክርስትና ለሞተልን ለኢየሱስና ለእርሱ ብቻ መኖር ነው። ታዲያ የአማኝ ክርስትና ምልክቱ ምንድነው? ክርስቲያን ክርስቲያንነቱ በምን ይታወቃል? አንድን ክርስቲያን በስም ብቻ ሳይሆን እውነት ክርስቲያን የሚያደርገው ምንድነው? ይህ ጥያቄ በህይወታችን ቸል ልንለው የማይገባ ነገር ግን በሚገባ ከልባችን ልንመልሰው የሚገባን ወሳኝ ጥያቄ ነው። ይህንን ወሳኝ ጥያቄ በሚገባ መመለሳችን ህይወታችን በከንቱ እንዳንሮጥ ይጠብቀናል። ወዳጆቼ የአማኝ ክርስትና ምልክቱ ለጊዜው በምድር ላይ ሲኖር ወደ መንግስተ ሰማያት እስኪሄድ ድረስ ከጌታ ከኢየሱስ ክርስቶስ ተለይቶ በስደተኝነት እንደሚኖር ማወቁ ነው። የአማኝ ክርስቲያን ምልክቱ የስደተኝነት ኑሮው ነው። ሰው ግን በምድር ላይ ሲኖር የሚፈራው አምላክ እንደሌለው እንደ ልቡ በራሱ ላይ ራሱን ጌታ ሆኖ በራሱ መንገድ የሚመላለስ የሚኖር ከሆነ የአማኝ ማተብ የለውም። መጽሐፍ ቅዱስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 32 ላይ ሰው ግን በምድር ላይ ሲኖር ዛሬ ነገ እንብላና እንጠጣ የሚል አስተሳሰብ የሚኖር ከሆነ አማኝ አይደለም። ሰው ግን በምድር ላይ ሲኖር እንደ እንግዳና መጻተኛ የማይኖር በዓለም ክፉ ድድር ውስጥ ገብቶ በዓለም ስጋዊ ምኞት የሚኖር ከሆነ አልታመነም። መጽሐፍ ቅዱስ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 11 ላይ ወዳጆች ሆይ ነፍስን ከሚዋጋ ስጋዊ ምኞት ትርቁ ዘንድ እንግዶችና መጻተኞች እንደመሆናችሁ እለምናችኋለሁ ይላል። ሰው ግን በምድር ሲኖር ምድር ግዛዊ መኖሪያው እንደሆነች ወደ መንግስተ ሰማያት እንደሚሄድና በእግዚአብሔር ፊት እንደሚቀርብ እንደሚጠየቅ ማድርጎ እግዚአብሔርን በመፍራት ካልኖረ የክርስትና ማተብ የለውም። መጽሐፍ ቅዱስ በፊልጵዮስ ምዕራፍ 3 ቁጥር 19 እስከ 20 መጨረሻቸው ጥፋት ነው፣ ሆዳቸው አምላካቸው ነው፣ ክብራቸውና በኖራቸው ነው፣ አሳባቸው ምድራዊ ነው ይለናል። እኛ ግን አገራችን በሰማይ ነውና ከዚያም ደግሞ የሚመጣውን መድኃኒት እርሱ ጌታ ክርስቶስን እንጠባበቃለን። መጽሐፍ ቅዱስ በእምነታቸው ስለተመሰከረላቸው ስለ እምነት አባቶች ሲናገር በዕብራውያን መጽሐፍ ምዕራፍ 11 ቁጥር 13 ላይ እንዲህ ይለናል፣ እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙምና ዳሩ ግን ከሩቅ ሆነው አዩትና ተሳለሙት፣ በምድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ። አዋጅ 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 ኢየሱስ ያድናል በህይወት ያኖራል ሰው ሰው ያደርጋል ዘላለም ያኖራል አዋጅ አዋጅ አዋጅ